የኢንዱስትሪ ዘርፍ በበጀት አመቱ 9.2 በመቶ እድገት የተመዘገበ ሲሆን ከዚህ ውስጥ ከፍተኛና መካከለኛ ማኑፋክቸሪንግ ንዑስ ዘርፍ 10.2 በመቶ አድጓል። በማኑፋክቸሪንግ ዘርፍ ያሉ ማነቆችን ለመፍታት እና ዘርፉን ልማት በዘላቂነት ለማረጋጋት ኢትዮጵያ ታምርት የተሰኘው ንቅናቄ ተቋማዊ በሆነ አግባብ ተግባራዊ በመሆን ላይ ይገኛል። በዚህ እንቅስቃሴ በሰረት በተወሰዱ ተጨባጭ እርምጃዎች የማኑፋክቸሪንግ ዘርፍ የማምረት አቅም 59 በመቶ ደርሷል። የሀገር ውስጥ ገበያ ድርሻው 40 በመቶ ሲደርስ 2.8 ቢሊዮን ዶላር የሚያወጣ የማኑፋክቸሪንግ ገቢ ምርትን ለመተካት ተችሏል። በተጨማሪም አምራችነትን በየአካባቢው ለማስፋፋት በተደረገው ጥረት በተለያዩ ችግሮች ሳቢያ ከማምረት ውጪ ከነበሩት 446 አምራች ኢንዱስትሪዎች 395 ኢንዱስትሪዎች ማለትም 126 አነስተኛ፣ 193 መካከለኛና 74 ከፍተኛ ኢንዱስትሪዎች ወደ ስራ እንዲመለሱ ተደርጓል። በትግራይ ክልል በተደረገው ክትትልና ድጋፍ ተዘክተው ከነበሩት አምራች ኢንዱስትሪዎች መካከል 227 ወደ ማምረት ገብተዋል። በአጠቃላይ እነዚህ እርምጃዎች በዘርፉ ያሉ ማነቆችን በመፍታት ዘርፉን ለማሳደግ የመንግስትን ቁርጠኝነት የሚያሳዩ ናቸው። በአገልግሎት ዘርፍ በበጀት አመቱ 7.9 በመቶ እድገት ተመዝግቧል። ከአገልግሎት ዘርፍ የሚመደቡ የቱሪዝም ዘርፍ የብዝሃ እድገት አመራር አንዱ ቁልፍ ዘርፍ ነው። በዚህ በኩል በአመቱ ከ1 ሚሊዮን 150 ሺህ በላይ የውጭ ቱሪስቶች አገራችን ጎብኝተዋል። የንግድ ስርዓትን ለማዘመን በተወሰዱ እርምጃዎች የኦንላይን የንግድ ምዝገባ፣ የፈቃድና የአሰራር ስርዓትን በማዘመን የአገልግሎት አሰጣጥን በማቀላጠፍ ለዜጎች የሚሰጠውን አገልግሎት ለማሻሻል ተችሏል። ከዚህ ባሻገር የመንግስት አገልግሎቶችን ጥራትና ተደራሽነት በማሳደግ 737 የመንግስት አገልግሎቶች በኤሌክትሮኒክ አገልግሎት እየሰጡ ይገኛሉ።